አስራ መኖ ያረገ ሰደብረ እግዚአብሔር ወመኔ ቆሙ ሰመካነ መሬቱ ዘነጽለ ፎነ ዶዶ ወዘይነ ዋልክ ዋርዴት ዛሬ የልሳነ ግዕዝ ትምህርት የመጀመሪያውን ክፍል እንጀምራለን። ከዛሬ ጀምረን እንግዲህ ለተከታታይ ትምህርቱን ቀለል ባለ መንገድ ለማስተማር እንጀምራለን እና ዛሬ የምንማረው የትምህርታችን ርዕስ መጠይቃውያን ቃላት ይሆናል። ምናልባት ይሄኛው ርዕሱ ልሳነ ግዕዝ ብለን ርዕሳችን መጠይቃውያን ቃላት። ስለዚህ የትምህርታችን ዋናው ዓላማው በመጠይቃውያን ቃላት ነገሮችን ማንኛውንም ነገር ለመጠየቅ የዕለት ከዕለት ኑሯችንን ስንጠይቅ መልስ የምናገኝበት ስለሆነ ስለዚህ መጠይቃውያን ቃላትን ዛሬ እንደ ርዕስ መነሻ አድርገነዋል። ቀለል ያለ መንገድ ስለሆነ ሕይወታችን የዕለት ከዕለት ጉዟችን በመጠየቅና በመልስ ስለሆነ እነሱን መርጠናል ማለት ነው። ስለዚህ መጠይቃውያን ቃላት ወይም WH ወርድስ ይላቸዋል እንግሊዘኛው። ስለዚህ እነዚህን ዛሬን ደረስ መርጠናቸዋል። ከመጠይቃውያን ቃላት መካከል የመጀመሪያው የምናገኘው የሰላምታ አይነት ሆኖ እፎ የሚል ነው። እፎ እፎ ማለት እንዴት ማለት ነው በአማርኛ። እፎ እፎ እንዴት። ምናልባት ይሄ ካስፈለገ ሃው። እፎ አገልግሎቱ ሁኔታን ለመጠየቅ የምንጠቀምበት መጠይቃዊ ቃል ነው። ሁኔታችንን እንዴት እንደሆነ ለመጠየቅ የምንጠቀምበት መጠይቃዊ ቃል ነው። ይሄ ምናልባት እፎ እፎ ሊልም ይችላል። እፎ እፎ ብሎ እንዴት ብለን ልንጠቀምበት እንችላለን። እንዴት እፎ እፎ ብለን ምሳሌ ስንወስድ እፎ እፎ ምናልባት እፎ ሲደመር ነባር ግስና እዚህ ጋር ብመጣ እፎ ሲደመር ነባር ግስ እንደ ፎርሙላ ወይም እንደ መጠቀሚያ ልንጠቀምበት እንችላለን። ነባር ግስ የሚባሉት መደበኛ ግስ ያልሆኑ ግሶች በሁለት ይከፈላሉ። በዋነኝነት ነባር ግስና መደበኛ ግስ፣ ሬጉላር እና ኢሬጉላር ብለን የምናውቃቸው። ስለዚህ እፎ ሲደመር ነባር ግስ ሊመጣ ይችላል። እፎ ሲደመር መደበኛ ግስ ሊልም ስለሚችል እሱን ቀጥለን እናያለን። ለምሳሌ እፎ ውእቱ እፎ ውእቱ ህይወት ብል እፎ ውእቱ ህይወት። በግዕዝ ቋንቋ እነዚህ መጠይቃውያን ቃላት ራሳቸው እፎ ማለት እንደ መጠይቃዊ ቃል ስለሚያመለክቱ ብዙ ጊዜ ይህንን አንጠቀምም። ለማስተማር ግን ትምህርቱን ቀላል ለማድረግ ወደ ለመድነው ለማምጣት ብንጠቀመው ይህን ያህል ችግር አያመጣም። ስለዚህ እፎ ውእቱ ህይወት ስል ይሄ መጠይቃዊ ቃል ነው። ውእቱ የሚለው ምን ግስ ነው ማለት ነው? ነባር ግስ ነው ማለት ነው። ስለዚህ እፎ ውእቱ ህይወት፣ ህይወት እንዴት ነው እያልኩ ነው። ህይወት እንዴት ነው? ሃው ኢዝ ላይፍ። ስለዚህ እፎ ውእቱ ህይወት፣ እፎ ውእቱ ትምህርት ልል እችላለሁ። እፎ ውእቱ ትምህርት። እፎ ይሄ ሲደመር መደበኛ ግስ ያልኩት፣ ትምህርት የምንለው ደግሞ ያው ስም ነው። ትምህርት እንዴት ነው? ትምህርት እንዴት ነው? እፎ ይእቲ እምከ ብል እፎ ይእቲ እምከ። ይእቲ ስል ለሴት እናትህ እንዴት ናት? ይሄ ውእቱ ነው ማለት ሲሆን ይእቲ ማለት ደግሞ ናት ማለት ነው። ስለዚህ እፎ ይእቲ እምከ ካልኩኝ እናትህ እንዴት ናት እያልኩ ነው። እምከ ማለት እናትህ ማለት ስለሆነ እፎ ውእቶሙ እፎ ውእቶሙ አሃዊከ ካልኩኝ ደግሞ ውእቶሙ ማለት ናቸው ማለት ነው። ናቸው ስለሆነ አር የሚለውን የእንግሊዝኛ ቃል የሚተካ ውእቶሙ ስል ናቸው ማለት ስለሆነ እዚህ ጋር ብዙ ቁጥር እጠቀማለሁ። አሃው ማለት ወንድሞች ነው። አሃዊከ ሲል
ወንድሞችህ እንዴት ናቸው ይሆናል ማለት ነው። ስለዚህ እፎ ውእቶን ወሀዊከ ልል ነው ማለት ነው። ይህንን እፎ ውእቶን አሃ ቲከ ማለት ይችላል። አሃ ቲከ። ስለዚህ እፎ ውእቶን አሃ ቲከ ብዬ ስጠቀም ውእቶን የሚለው በግዕዝ እንግዲህ የተለየ ባህሪ ያለው ከአማርኛ የምንበለው ከሌሎች ቋንቋዎች ልዩ ባህሪ የምንለው የሴቶች ናቸው ሲልና የወንዶች ናቸው ሲል የተለያየ ነው። ስለዚህ ውእቶ ሙስር ወንዶችን ነው። አሃከ ማለት ወንዶች ስለሆነ ወንድሞችህ ማለት ስለሆነ ውእቶሙ ነው የምጠቀም እዚህ ጋር። እፎ ውእቶን ካልኩኝ ደግሞ ሴቶች አሃቲከ እህቶች ስለሆነ ውእቶሙ አሃቲከ አልልም አይባልም። ምክንያቱም አሃቲከ የሚለው ሴቶች ስለሆኑ ውእቶን የሚለው ማሰሪያ አንቀጽ ወይም ነባር ግስ ወይም ቨርብ ቱቪ የምንለው ሊሆን የሚችለው ውእቶን የሚል ይሆናል ማለት ነው። ስለዚህ እፎ እንዳጠቃላይ በዚችኛዋ ያየነው እፎ ሲደበር ነባር ግስ ይሄ ቨርብ ቱቪ የምንለው፣ እፎ ውእቱ ህይወት፣ እፎ ውእቱ ትምህርት፣ እፎ ይእቲ ምከ፣ እፎ ውእቶም አሃዊከ፣ እፎ ውእቶን አሃቲከ እያልኩ መጠየቅ ይችላሉ። ለዚህ ምናልባት መልስ እፎ ውእቱ ህይወት ብለው አንድን ሰው እፎ ውእቱ ህይወት ቢለኝ ምን ሊለኝ ይችላል? ጥቀ ሰናይ ውእቱ የሚል መልስ ሊሰጠኝ ይችላል። ጥቀ ሰናይ ውእቱ በጣም ማለት ነው። ይሄ በጣም ጥቀ ሰናይ ውእቱ ጥቀ በጣም ጥሩ ነው እያለኝ ነው። እፎ ውእቱ ህይወት ብለው አንዱ ጥቀ ሰናይ ውእቱ ይለኛል። ሌላኛው ደግሞ ሌላው ሰው እንደየ እንትኑ አኮ ሰናይ የሚል መልስ ሊሰጥ ይችላል። አኮ ሰናይ አኮ ሰናይ ኮ አኮ ሰናይ ማለት ጥሩ አይደለም ማለት ነው። ጥቀ ሰናይ ውእቱ በጣም ጥሩ ነው። ስለዚህ አኮ ማለት አይደለም የሚል ትርጉም ስላለው አይደለም የሚል ትርጉም ስላለው ጥሩ አይደለም ሊል ይችላል። ሌላው እፎ ውእቱ ትምህርት አሁን መልሱ ጥሩ ነው። ጥቀ ሰናይ ውእቱ ጥቀ ሰናይ ውእቱ ሊል ይችላል። ጥቀ ሰናይ ውእቱ ሊል ይችላል መልሱ። ስለዚህ እፎ ውእቱ ትምህርት ብለው አንድን ሰው ጥቀ ሰናይ ውእቱ ምንተኑ መ እይብል ቢል ምንተኑ መ እይብል ምንተኑ መ ማለት ምንም ማለት ነው። ምንም ምንም አይል ምንም አይል የሚል መልስ የሚሰጥ ሰው አለ። ማዕከላዊ ውእቱ ለማለት ፈልጎ ነው። ማዕከላዊ አኮ ክቡድ አው ቀሊል ለማለት ፈልጎ ስለሆነ ምንተኑ መ እይብል ሊል ይችላል ማለት ነው። ስለዚህ እፎን ስንጠቀም መልሶቹ በዚህ መልኩ ልንመልስበት እንችላለን። እፎ የት ይምከ ብል እፎ እናትህ እንዴት ናት ብል አንድ ሰው ዳህና ዳህና ማለት በግዕዝ ዳህና ይእቲ ደህና ናት ለማለት ነው። ዳህና ነው የሚባለው ሲነበብ ዳህና ይእቲ ደህና ናት። ዳህና ይእቲ እምየ ዳህና ይእቲ እምየ ይላል ማለት ነው። ስለዚህ እናቴ ደህና ናት ሊል ነው። እፎ ውእቶሙ አሃዊከ ቢል ይሄ እንዳለ ሆኖ ዳህና ውእቶሙ ይላል ማለት ነው። ስለዚህ መልሱ እዚህ ጋር ይእቲ እዚህ ጋር ስንጠቀመው እፎ ይእቲ ምከ ስላለ ዳህና ይእቲ ብሎ ይመልሳል። እፎ ውእቶሙ ብሎ ስለጠየቀው ዳህና ይልና ይህንን ውእቶሙ አሃዌየ ይላል ማለት ነው። አሃዌየ። ስለዚህ በዚህ መልኩ የሚጠየቅን ነገር በዚህ መልኩ መመለስ ይቻላል ማለት ነው። እፎ ውእቶን አሃቲከ ቢልም አሃቲከ ዳህና ነው የሚል ዳህና ውእቶን አሃ ትየ ይላል። አሃ ትየ ዳህና ውእቶን አሃ ትየ ሊሆን ይችላል መልሱ ማለት ነው። ስለዚህ ይሄ እፎ ሲደመር ነባር ግስ ያልኳቸው እዚህ ውስጥ የተዘረዘሩት ነባር ግስ ወይም ነባር አንቀጽ ይሏቸዋል ሊቃውንቱ። ነባር አንቀጽ የምንላቸው ውእቱ ይእቲ ውእቶሙ ውእቶን
የሚሉት እንደ ነባር አንቀጽ ምሳሌ የቀረቡ ናቸው። ሌሎችም ነባር አንቀጾች አሉ፣ ከነዛ ጋርም አብሮ ይገባል። ሌላው እፎ ሲደመር አሁንም መደበኛ ግስ፣ መደበኛ ግስ። መደበኛ ግስ የምንለው ማንኛውም መደበኛ ግስ ነው። መደበኛው ግስ ግን መደበኛ ግስ ስንል በኃላፊ በትንቢት በትዕዛዝ የሚገለጥ ግስ ማለት ነው። የሚተነተን ግስ ማለት ነው። ያ ማለት በፓስት ፕሬዘንት እና ፊውቸር የሚገለጥ መደበኛ ግስ ለማለት ተፈልጎ ነው መደበኛ ግስ ያልነው። ለምሳሌ እፎ ሲደመር መደበኛ ግስ እፎ ወአልክሙ አርድእት፣ እፎ አልክሙ አርድእት። ስለዚህ ይሄ መደበኛ ግስ ነው ማለት ነው። እፎ መጠይቃዊ ቃል ሲሆን ምሳሌ ምሳሌ እፎ መጠይቃዊ ቃል ሲሆን እፎ ወአልክሙ አርድእት ካልኩኝ ተማሪዎች እንዴት ዋላችሁ ማለት ነው። ወአልክሙ ሲሆን ለወንዶቹ እንዴት ዋላችሁ እያልኩኝ ነው። ስለዚህ እፎ ወአልክሙ አርድእት አልኩ ማለት በግዕዝ ቋንቋ ወንዶችን ብቻ ተማሪዎችን ወንዶችን እንዴት ዋላችሁ እያልኩ ነው ማለት ነው። ስለዚህ እፎ እንዴት፣ ወአልክሙ ዋላችሁ፣ አርድእት ተማሪዎች። ይህንን ወደ ሴት መቀየር ይቻላል። ወአልክን ካልኩኝ አርድእት አይቀየርም። ይሄ አርድእት እፎ ወአልክን አርድእት። ስለዚህ ለሴቶች ሲሆን ወአልክን ይላል ማለት ነው። ለብዙዎቹ እፎ ወአልከ ካልኩኝ ደግሞ አንዱን ሰው የቅርብ እሁየ እፎ ወአልከ እሁየ። ስለዚህ እፎ ወአልከ እሁየ ካልኩኝ ንግግሩ ምናልባት እፎ ወአልከ እሁየ ብዬ ልናገር እችላለሁ። ንግግሩ ሊያመጣልኝ ይችላል ጥያቄ መሆኑን የበለጠ። ስለዚህ እፎ ወአልከ እሁየ ብለው አንዱን ሰው ነጠላ የቅርብ አጠገቤ ላለ ሰው የምናገረው ንግግር ነው። ሌላው እፎ ወአልኪ ካልኩኝ ደግሞ ኪ ከሆነች ለሴቷ ስለሆነ እህቴ ይላል ማለት ነው። እፎ ወአልኪ እህቴ፣ እህቴ እንዴት ዋልሽ ማለት ነው። እህቴ እንዴት ዋልሽ። እፎ ወአሉ ብል እንዴት ዋሉ። እፎ ወአሉ እፎ ወአሉ እንዴት ዋሉ። እፎ ሀደሩ ሀደሩ እንዴት አደሩ እያልኩ ውእቶሙ ለሚለው እንትን መጠቀም እችላለሁ። እነዛ የሩቆችን ሰዎች ስጠይቅ እንዴት አደሩ ዛሬ፣ ኢትዮጵያውያን እንዴት ዋሉ እንዴት አደሩ ብዬ ሩቅ ያሉ ሰዎችን ስጠይቅ የምጠቀመው ግስ ይሄ ግስ ይሆናል ማለት ነው። ስለዚህ መደበኛ ግስ ያልኳቸው እነዚህ ናቸው። እፎ ግን ከነዚህ ግሶች ጋር እየገባ እንዴት የሚለውን ገለጻ እዚህም ላይም ትርጉሙ እንዴት መሆኑ አይለወጥም። እዚህ ጋም ከመደበኛ ግስ ጋር ሲመጣም እንዴት የሚለው እንትን አይጠየቅም፣ እንትን አይቀየርም። ስለዚህ ወአልክሙ ማለት ዋላችሁ፣ ወአልክን ዋላችሁ ለሴቶች፣ ወአልከ አንተ ማለት ስለሆነ ከ የሚያመለክተው ለአንተነት ነው። ስለዚህ እፎ ወአልከ እሁየ ልል ይችላል። የእነዚህ መልስ እንዳጠቃላይ የእነዚህ የሁሉም መልስ አንድ ሰው እነዚህን ቢጠየቅ ሊሆን የሚችለው እግዚአብሔር ይሰባህ ነው የሚሆነው። ይሰባህ፣ እግዚአብሔር ይሰባህ፣ እግዚአብሔር ይመስገን። እንደ ሰውየው ባህሪ ሰውየው እፎ ወአልክሙ ያለው መምህር ከሆነ መምህር እንላለን። እንዴት ዋላችሁ ያለን ሰው መምህሩ ከሆነ እግዚአብሔር ይሰባህ ኦ መምህር። ሌላ ሰው ከሆነ ደግሞ ኦ እሁየ ወንድሜ። ሴት ከሆነች ደግሞ ያለችን እግዚአብሔር ይሰባህ ኦ እህትየ ልንል እንችላለን። ይሄኛው ይሄ አገላለጽ ይሰባህ እግዚአብሔር ተብሎ ቢገለጽ ችግር የለበትም። እግዚአብሔር ይሰባህ እግዚአብሔር ተብሎ ቢዛወር ይህን ያህል ችግር የለውም። የተለመደው ግን እግዚአብሔር ይሰባህ የሚል ንግግር ነው ያለው።
ይሄ በሌላ ቃልም ሊገለጽ ይችላል። ይትባረክ እግዚአብሔር። እግዚአብሔር ማለት እንችላለን። ስለዚህ ይትባረክ፣ ይሰባህ የሚሉ ቃላት ተመሳሳይ ትርጉም ስላላቸው ማለት ነው። ስለዚህ ሁኔታችን እንዴት እንደሆነ ለመጠየቅ የምንጠቀምበት ቃል የመጀመሪያው ለሰላምታም የሚያገለግለን የመጀመሪያው እፎ የሚል ነው ማለት ነው። እፎ እፎ። ስለዚህ እፎ ይሄ ኃላፊ ግስ ነው። አጠቃላይ እዚህ ላይ የወደቀበት እነዚህ ኃላፊ ግሶች ናቸው። ኃላፊ ግስ ኃላፊ ግስ ናቸው። በኃላፊ የተገለጡ ግሶች ናቸው። ይሄ እፎ በትንቢት ግስ ላይ ሊገለጽ ይችላል። እፎ ምሳሌ፣ እፎ ሲደመር ትንቢት ግስ ብል ትንቢት ግስ ወይም ትንቢታዊ ግስ ብዬ ብናገር መሆን ይችላል ማለት ነው። ስለዚህ እፎ እፎ ይከውን፣ እፎ ይከውን እንዴት ይሆናል ብዬ እንዴት ይሆናል የሚል ትርጉም አለው። ስለዚህ ይሆናል የሚለው የወደፊት አገላለጽ ወይም ትንቢት እንለዋለን ይህን መንግስት። ስለዚህ እፎ ይከውን ብሎ እፎ ከትንቢት ግስ ላይ ሊመጣ ይችላል ማለት ነው። እፎ ይመጽ፣ እፎ ይመጽ እንዴት ይመጣል፣ እንዴት ይመጣል፣ እንዴት ይመጣል። እፎ እፎ ይመጽኡ ለብዙ ከሆነ እፎ ይመጽኡ እንዴት ይመጣሉ። እፎ ትመጽ እያለ እርግጥ ግሶችን በኃላፊ በትንቢት እንማራቸዋለን። ለጊዜው ግን እፎ ከነዚህ ግስ ጋር አብሮ እንደሚመጣ ለማሳየት ስለሆነ የእፎ ነው ዋናው ዓላማችን። እና እፎ ከኃላፊ ግስ ላይም እፎ ከትንቢት ግስ ጋርም አብሮ መምጣቱን ለማሳየት የምንገልጽበት ነው ማለት ነው። ሁለተኛው ክፍል ደግሞ ሊሆን የሚችለው የመጠይቃዊ ክፍል መኑ ነው። መኑ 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 እለ መኑ ሊልም ይችላል። እለ መኑ አንዳንዴ መነ የሚልም እንትን አለው። ስለዚህ ይሄ ማለት መኑ ማን የሚል አማርኛ ሲኖረው፣ እለ መኑ ከሆነ ደግሞ እነ ማን። መነ ሲሆን ማንን የሚል ይሄ ገቢራዊ ወይም የገቢር ንግግርን ገቢር ግስ የሚፈልግ አካሄድ ሆኖ እናገኘዋለን። ምናልባት እንግሊዝኛው ላይ ይህንን ልንጠቀምበት እንችላለን። ስለዚህ መኑ ማለት ማን ማለት ነው። ማን ስለዚህ ማን ስንል ሁልጊዜ ደግሞ የምንጠቀመው ማን የሚለው ቃል የምንጠቀመው ለምንድን ነው? ሰውን ለመጠየቅ ነው። ሌላ ነገር ለመጠየቅ ማን አንልም። ማን ማለት ሰውን ለመጠየቅ የምንጠቀምበት ነው። ስለዚህ ይሄኛውም እንደ እፎ ሁሉ መኑ ሲደመር መኑ ፕላስ ነባር ግስ ላይ ሊመጣ ይችላል ማለት ነው። መኑ ፕላስ ነባር ግስ ልናገኘው እንችላለን ማለት ነው። እንደዛኛው ሁሉ። ስለዚህ ይሄ ተመሳሳይ ህግ ነው ያላቸው። ተመሳሳይ ስንጠይቅ የምናስከትለው ተመሳሳይ ህግ ነው ማለት ነው። ስለዚህ መደበኛ ግስና ነባር ግሱን አጥንተን መኑን በማስቀደም መጠየቅ እንችላለን ማለት ነው። ምሳሌ መኑ ውእቱ አቡከ ብል አባትህ ማን ነው? ስለዚህ መኑ የሚለው ማን ነው? ውእቱ የሚለው ነው የሚለው አቡከ አባትህ። መኑ ይእቲ እምከ ልል እችላለሁ። መኑ ይእቲ እምከ እናትህ ማናት? ይሄ እምከ ስል ከ የሚለው ለአንተ የማመለክት ስለሆነ ነው። ለሴት ሲሆን ኪ ማድረግ ነው በአጠቃላይ። ስለዚህ እንደ አጋጣሚ በአንድ ነጠላ ሰው ነው የሰራሁት። ስለዚህ መኑ ውእቱ አቡከ፣ መኑ ይእቲ እምከ እያልክ መናገር እንችላለን ማለት ነው። መኑ ውእቱ ስምከ
ስምከ ስምህ ማን ነው? መኑ ውእቱ ስምከ ስምህ ማን ነው ብለን ልንጠይቅም እንችላለን። ዝም ብለንም ውእቱን ሳናስቀምጥ መኑ ስምከ የሚልም አገላለጽ አለ። መኑ ስምከ ማለት ስምህ ማን ነው። ስለዚህ ይሄ ሲሆን ልዩ ባህሪ ያለው እዚህ ጋር ውእቱ ካልኖረ እዚህ ጋር የተደበቀ ነው የሚል የሚያወጣ ህግ ስላለ ምናልባት መኑ ስምከ ቢሏችሁ ሰዎቹ ስምህ ማን ነው የሚል። ስለዚህ መኑ እንዲህ ሲሆን በቂ ሁኖ ውእቱን እዚህ ውስጥ መርምሮ አውጥቷል የሚል ህግ ነው። ይሄ ከበድ ስለሚል ከጠየቋችሁ መኑ ስምከ የሚለው ቃል ስምህ ማን ነው የሚል ህግ መሆኑን መረዳት ያስፈልጋል ማለት ነው። ስለዚህ መኑ ውእቱ ስምከ፣ መኑ ይእቲ እህትከ ወይም እህትኪ ልል ይችላሉ። ስለዚህ እህት ናት፣ እህትሽ ማን ናት እያልኩ ይእቲ ሲሆን ናት፣ ውእቱ ሲሆን ነው የሚሉት ይዞ አብሮ ይገባል ማለት ነው። ስለዚህ መኖ ሲደመር ነባር ግስ ያልኳችሁ ይሄ ቨርብ ቱ ቢ ወይም የመሆን ግስ የሚባሉት እነዚህ እንደ እንትን ይገለጻሉ ማለት ነው። በሌላ መልኩ መኑ ምሳሌ ሁለት መኑ ሲደመር መደበኛ ግስ ስል ቅድም ያልኩትን ባህሪ የሚገልጽ ማለት ነው። መኑ ሲደመር መደበኛ ግስ፣ መኑ ሲደመር መደበኛ ግስ። ይሄ ደግሞ ግሱ ወይም በኃላፊ ሊሆን ይችላል፣ አሊያም ደግሞ በትንቢት ልንጠቀምበት እንችላለን። ምሳሌ መኑ መጻ ናሁ። ናሁ ማለት አሁን ማለት ነው። ናሁ መኑ መጻ ናሁ። ናሁ ማለት አሁን ማለት ነው። ናው የሚለውን የሚተካ ስለዚህ መኑ መጻ ናሁ ስል መጻ የሚለው ግስ መጣ ማለት ሲሆን ኃላፊ ግስ ነው። ስለዚህ መኑ በኃላፊ ግስ ሲወድቅ መኑ መጻ ናሁ ይላል። መኑ መጻ ናሁ ብል መልስ ሊኖረው ይችላል። መኑ ሆረናሁ፣ መኑ ሆረናሁ እያልኩ ልጠይቅ እችላለሁ። መኑ ሆረናሁ፣ መኑ ተንሰአ ናሁ፣ አሁን ማን ተነሳ። መኑ ነበረ ናሁ፣ አሁን ማን ተቀመጠ እያልኩኝ ልናገር እችላለሁ። ለምሳሌ ከእናንተ መካከል መኑ ስምከ የሚለውን መጀመሪያ ተጠቅሜ መኑ ስምከ ስለው ሊመልስልኝ የሚችለው ዳዊት ውእቱ ስምየ ካለይ በኋላ ተንስ ብልህ ተንስ። መኑ ተንሰአናሁ፣ ዳዊት ተንሰአናሁ፣ ንበር ዳዊት። መኑ ነበረናሁ፣ ዳዊት ነበረናሁ ልንለው እንችላለን። ስለዚህ ሰውየውን ነበረ ካልኩኝ እሱ መሆኑን ይታወቃል። በነገራችን ላይ እነዚህ ግሶቹ እነዚህ የግዕዝ ግሶች የአማርኛና የግዕዝ ግሶች ተለይተው ግሱን ተናገርን ማለት ባለቤቱን በውስጡ እናውቀዋለን ማለት ነው። ስለዚህ ይሄ እንደ ዋና እንትን አይተነው መኑ ከእነዚህ ግሶች ጋር ሲመጣ ደግሞ ማን የሚል ለሴትም ለወንድም ይሆናል ማለት ነው። መኑ የሚለው ለሴትም ለወንድም መሆን ይችላል። ስለዚህ መኑ ነበረ ስል እሱ መሆኑ ይታወቃል። መኑ ነበረ ናሁ። ስለዚህ መኑ ይሄንን ግስ ተንሰአት ካልኩት ሳልቀይር መኑ ተንሰአት ናሁ ብል መኑ ተንሰአት ናሁ ብዬ ተንሰአት ትን ከጨመርኩበት ሴቷ መሆኑን እንጠቀምበታለን ማለት ነው። ስለዚህ መኑ ተንሰአት ናሁ ብል አልቦ ቤሲት መኑ ተንሰአት መኑ ስምኪ ተንስኢ መኑ ተንሰአት ናሁ ሰናይት ተንሰአት ናሁ። እሺ መኑ ነበረት ናሁ ብል ንበሪ መኑ ነበረት ናሁ።
በረት ናሁ እያል ልንጠቀምበት እንችላለን ማለት ነው። ስለዚህ ይሄ ግሶቹ እምንማረው በሂደት እምናውቀው ሆኖ ግን መኑ ለወንድም ለሴትም ማገልገሉን ለማሳየት ነው። እዚህ ጋር የግሶቹን ዓላማ ለማስተማር አይደለም፣ ግን ከመደበኛ ግስ ጋር ሲመጣ እነዚህ ሁሉ ኃላፊ ግሶች ናቸው። ከተደረገ በኋላ የምንገልጽባቸው ግሶች ናቸው ማለት ነው። ስለዚህ መኑ መጻናሁ ለሚለው ሲመለስ ምናልባት አቡየ መጻ ናሁ ነው የምለው እዛው አይ እንትን አይልም። ስለዚህ አባቴ አሁን መጣ መጻ የሚለው አይቀየርም ማለት ነው። መኑ ሆረናሁ ብል እሁየ ሆረናሁ ነው የምል። ይሄ ሆረ መጻ የሚለው ለመልሱ አይቀየርም። ቅድም እናንተ እንዳላችሁት ዳዊት ተንሳና መኑ ተንሳናሁ ዳዊት ተንሳናሁ፣ መኑ ነበረናሁ ዳዊት ነበረናሁ፣ መኑ ተንሳአትናሁ ሰናይት ነበረት ተንሳአትናሁ፣ መኑ ነበረትናሁ እስኪ በሉት እንደዚህ ብለን እንመልሳለን ማለት። ስለዚህ ነበረት ተንሳአት የሚለው በመልሱ ጊዜም አይቀየሩም ማለት ነው። ስለዚህ ሰውን ለመጠየቅ የምንጠቀምበት መደበኛ መኑ ሲደመር መደበኛ ግስ ብለን እንገለገልበት እንችላለን። ሌላ መኑ መደበኛው ግስ በኃላፊና በትንቢት ስላልኳችሁ በትንቢትም ሊገልጽበት እንችላለን። ለምሳሌ መኑ የሐውር ሆረ የነበረው የሐውር መኑ የሐውር ጌሰም ነገ ማን ይሄዳል ብል ነገ ወደ ሌላ ቦታ ማን ይሄዳል። መኑ የሐውር ነው። የሐውር የሚለው ትንቢት ግስ ነው ማለት። ስለዚህ መኑ የሐውር ጌሰም፣ መኑ ይመጽ ጌሰም ጌሰም እያልኩ መኑ የሐውር ጌሰም መኑ ይመጽ ጌሰም እያልኩኝ ልጠቀምበት እችላለሁ ማለት ነው። ያ ማለት መኑ ሲደመር ትንቢት ግስ ላይ ይወድቃል ማለት ነው። ትንቢታዊ ግስ ላይ መውደቅ ይችላል ማለት ነው። ስለዚህ እንዳጠቃላይ መኑ በኃላፊ ግስ ላይ እዚህ ላይ አይተናል፣ መኑ በትንቢት ግስ ላይ እዚህ አይተናል ማለት። ጌሰም ማለት ነገ ማለት ነው። ስለዚህ መኑ የሐውር ጌሰም ብል እሁየ የሐውር ጌሰም፣ መኑ ይመጽ ጌሰም አቡየ ይመጽ ጌሰም እያል ልንመልስ እንችላለን ማለት ነው። ስለዚህ የዛሬ ትምህርታችን እንዳጠቃላይ የዛሬ ትምህርታችን ሁለት ነገሮች ላይ ነው ያተኮር ነው። የመጀመሪያው ማን ነው? እፎ እፎ ነው። እፎ ማለት ምን ማለት ነው? እንዴት ማለት ነው። እንዴት ትምህርታችንን ለማጠቃለል እፎ ማለት እንዴት ማለት ነው። ስለዚህ እፎ እፎ ስንልም ደግሞ እንዴት እንዴት ብለን የምንነጋገረው ንግግር መግለጽ ይችላል። ምንኛ ማለትም ይሆናል። እፎ እፎ ምንኛ ማለትም ይሆናል። ስለዚህ እፎ እንዳየነው እዛኛው ርዕሳችን ላይ ወይም እዛኛው መጀመሪያው እፎ ላይ ሲደመር ነባር ግስ ብለን እፎ ውእቱ ህይወት፣ ህይወት እንዴት ነው። እፎ ይእቲ ምከ እናትህ እንዴት ናት። እፎ ውእቶሙ አዝማዲከ ዘመዶችህ እንዴት ናቸው። እፎ ውእቶሙ አሃዊከ ወንድሞችህ እንዴት ናቸው እያል መግለጽ እንችላለን ነው። ሌላ እፎ ሲደመር መደበኛ ግስ ያልኳችሁ እፎ መጻናሁ፣ እፎ ሆረ፣ እፎ ተወልደ፣ እፎ ገብረ፣ እፎ ነበረ እያል መግለጽ እንችላለን ማለት ነው። ስለዚህ ግሶቹ በመደበኛና በነባር ግስ ላይ እፎ እንዴት እንደሚወድቅ አይተናል ነው። በሁለተኛ ደረጃ ያየነው መኑ ነው። መኑ መኑ ማን ማለት ነው። ማን እለመኑ እዚህ ጋር ያልገለጽኩላችሁ እለመኑ እዚህ ጋር ማየት እንችላለን። እለመኑ እነማን ከሆነ እለመኑ እነማን ለማለት ነው። እለመኑ ውእቶሙ ስለዚህ ይሄ ብዙ ሲሆን
ይሄ ውእቶሙ የሚለው ሰዎቹ ተጠያቂዎቹ ብዙ ሲሆኑ ውእቶሙን መውሰድ እንችላለን ማለት ነው። ለሴትም ለወንድም ይሆናል። እለመኑ ይሄ ሳይቀየር ውእቶን ማለት ይችላል። ስለዚህ እለመኑ ውእቶሙ አሃዊከ ጓደኞችህ ወንድሞችህ እነማን ናቸው ለማለት፣ እለመኑ ውእቶሙ አብያጺከ ጓደኞችህ እነማን ናቸው፣ እለመኑ ውእቶሙ አዝማዲከ አዝማድ አዝማድ ምንድነው? ዘመዶችህ። ስለዚህ እለመኑ ውእቶሙ አዝማዲከ ዘመዶችህ እነማን ናቸው ልንል እንችላለን። ግን ውእቶንን ስንጠቀም ሴቶች መሆን አላቸው። ለመኑ ውእቶሙ አሃቲከ ማለት አለበት። እህቶችህ ወይም አሃቲክሙ ልልም እችላለሁ። ስለዚህ እህቶችህ የሚለው ሴቶችን የሚገልጽ ስለሆነ ውእቶሙ ብዬ አሃቲከ አልልም ማለት ነው። ስለዚህ ዋናው ዓላማ እለመኑ ለብዙዎች ለወንዶችም፣ እለመኑ ለብዙዎች ለሴቶችም ያገለግላል የሚለውን መጠቀም ነው። መነ የሚለውን ያላየ ነው። መነ ግሱ ገቢር ሲሆን ማንን ለማለት ነው። ስለዚህ መነ ታፈቅር፣ ለምሳሌ ታፈቅር ትንቢት ግስ ነው። ትንቢት ግስ ሆኖ ይሄ ግስ ግን ገቢር ግስ ነው። ገቢር ማለት አክቲቭ ማለት ነው። አክቲቭ ቨርብ ሲሆን መኑ የነበረው ወደ ማን ይቀየራል ማለት ነው። መነ ማለት አክቲቭ ማለት ተሳቢ የሚፈልግ ግስ ማለት ነው። መነ ታፈቅር ማንን ትወዳለህ፣ መነ ትጸልእ ማንን ትጠላለህ፣ መነ ታፈቅሪ ማንን ትወጃለሽ። ታፈቅሪ ማለት ትወጃለሽ ነው ግሱ። ስለዚህ መነ የሚለው ይሄ ነው። ስለዚህ መኑ ለመኑ መነ የሚሉት በእነዚህ ሲገለጽ እንዳጠቃላይ መኑ ሲደመር ነባር ግስ እዚህ ላይ ምሳሌ አይተናል። መኑ ውእቱ አቡከ ብል መልሱ ሊሆን የሚችለው መኑ ውእቱ አቡከ ልሳነ ወርቅ ውእቱ አቡየ ውእቱ ብዬ ስጠይቅህ መልሱ አብሮ ምን መሆን አለበት? ውእቱ ብለህ መመለስ። መኑ ውእቱ አቡከ መኑ ውእቱ አቡከ መኑ ውእቱ አቡከ አለማየሁ ውእቱ አቡየ መኑ ውእቱ አቡከ በላይ ውእቱ አቡየ መኑ ውእቱ አቡከ ኃይላ ውእቱ መኑ ውእቱ አቡከ ብርሃኑ ውእቱ አቡየ። ስለዚህ መልሱ ስምን የአባታችሁን ስም ትጠቅሱና ውእቱን ነው የምትጠቀሙት፣ ለውጥ የለም ማለት ነው። ስለዚህ መኑ ውእቱ አቡከ ይእቲን የምንጠቀመው ደግሞ መኑ ይእቲ ምከ ስል እናት ማናት ስላልኩኝ የእናታችሁን ሰው መኑ ይእቲ ምከ ንግስት ይእቲ ምየ መኑ ይእቲ ምከ በቀለች ይእቲ ነው የምትሉ። በቀለች ውእቱ ምየ ማለት አይቻልም። ግራመሩ ወይም ሰዋስው ትክክል። በቀለች ውእቱ ካል ወንድና ሴት አደረግ ነው ማለት ነው። ስለዚህ በቀለች ይእቲ እምየ እንላለን ማለት ነው። ስለዚህ ይሄ መደበኛ እንትን ነባር ግስ ላይ ስናደርግ መኑ ውእቱ ስምከ ስል ደግሞ የራሳችሁን ሰው መኑ ውእቱ ስምከ አንድነት ውእቱ ስምየ መኑ ውእቱ ስምከ በላይ ውእቱ ስምየ መኑ ውእቱ ስምከ ነጋ ውእቱ ስምየ መኑ ውእቱ ስምከ መኑ ውእቱ ስምከ ተስፋነ ውእቱ ስምየ። ብዙ ጊዜ የግዕዝ ቃል ውእቱን ያው እንደ ንግግር ጮክ የማለት መኑ ውእቱ ስምከ ተስፋነ ውእቱ ስምየ ተስፋነ መኑ ውእቱ ስምኪ የሴቷ ሲሆን ጽዮን ውእቱ ስምየ መኑ ውእቱ ስምከ መኑ ውእቱ ስምከ መኑ ውእቱ ስሙ ንገሩኝ ታዲዮስ ውእቱ ስሙ መኑ ውእቱ ስሙ መኑ ውእቱ ስሙ ብንያም ውእቱ ስሙ መኑ ውእቱ ስምከ መኑ ውእቱ ስሙ መኑ ውእቱ ስምከ መኑ ውእቱ ስሙ ይሄ ነው። ስለዚህ መኑ በመደበኝ ነባር ግስ ላይ ሲወድቅ ውእቱ እያለ ነው የምንመልሰው። መልሱ በጣም አያስቸግረንም ማለት ነው። ወደ መጨረሻው ስንል መኑ ሲደመር መደበኛ ግስ ላይ ስንል ደግሞ ይሄንን ነው። ቅድም ስንል መኑ መጻናሁ
ብንያም ተንስ ሁር ናአ መኑ መጻናሁ ብንያም መጻናሁ ብንያም መጻናሁ ብንያም ተንስ መኑ ተንሳናሁ ንበር መኑ ነበረናሁ ብንያም ነበረናሁ ሰናይት ተንስኢ ተንስኢ ለሴቷ ሲሆን ምን እላለሁ ተንስኢ እርግጥ ይሄ ትእዛዝ ግስ ነው እንማረዋለን በሚቀጥለው ሰናይት ተንስኢ መኑ ተንሳአትናሁ ሰናይት ተንሳአትናሁ ንበሪ መኑ ነበረትናሁ ሰናይት ነበረትናሁ እንላለን ማለት ሁለት ቢሆን በላይ ወብንያም ተንስኡ ተንስኡ ለጸሎት ስንል ተንስኡ ለብዙ ሰዎች ሲሆን ነው ከአንድ በላይ ሲሆን ስለዚህ እለመኑ ተንስኡናሁ እለመኑ ተንስኡናሁ ብንያም ወበላይ ተንስኡናሁ አይደል ብንያም ወበላይ ተንስኡናሁ እስኪ በሉት ብንያም ወበላይ ተንስኡናሁ ንበሩ ሰናይ ጽዮን ወሰናይት ተንሳ ለሴቶች ሲሆን ይሄንን ግስ እንደዚህ ማድረግ ነው እቺን ራብ ማድረግ ነው ስለዚህ ሰናይት ወጽዮን ተንሳ ብያቻሉ ተነሱ ተነሱ ነው ያልኳቸው ስለዚህ እለመኑ ተንሳ ናሁ ሰናይት ወጽዮን ተንሳ ተንሳ ይሄ ራብ መሆኑ ነው ሰናይት ወጽዮን ተንሳ ናሁ በሉት ሰናይት ወጽዮን ተንሳአናሁ ሰናይትና ጽዮን አሁን ተነሱ ማለት ንበራ ንበራ እለመኑ ነበራናሁ ሰናይት ወጽዮን ነበራናሁ ጥቀ ሰናይት ስለዚህ ይሄ ነው ማለት ነው ነበራ ማለት ሰናይትና ጽዮን ነበራ ሲሆን ለሴቶች ተቀመጡ ማለት ነው ስለ ግሱ ስለሚለያይ ስለዚህ በትንቢት ሲሆን ደግሞ መኑ ያሐውር ጌሰም ነገ ማን ይሄዳል ነገ ማን ይመጣል መኑ ይመጽ ጌሰም ስለዚህ እንዳጠቃላይ መኑ በመደበኛ ግስ ላይና በነባር ግስ ላይ የገባ ንግግራችንን መጠየቅ እንችላለን ማለት ነው ለዛሬ ያዘጋጀነው የክፍል አንድ ትምህርታችን ይሄንን ይመስላል ለምሐለውከሙ ጥያቄ ጠይቁኝ ጥያቄ ካላችሁ መጠይቃው የቃላትን ተጠቅማችሁ ተምራችኋል እስኪ ጥያቄ ለምን ብክሙ ጥያቄ አለውከሙ አው ብክሙ ብክሙ ማለት ካላችሁ ብክሙ ማለት አላችሁ ካላችሁ ለምን ይሃሎ ያክለና ዘዮም እለተ ትምርት ያክለና የመጀመሪያዎቹን ሁለቱን መጠይቃው ያንቃላት መኑንና እፎን ነው መኑንና እፎን በተለያየ አጠያየቅ በግስ ሂደት ነያየናቸው በዚህ ላይ ጥያቄ ከለላችሁ ለሚቀጥለው ይሄ የመጀመሪያ ክፍል የክፍል አንድ ሌሰኗን የምንለው ነው የሱ ትምርታችን ማጠቃለያ ትምርታችን ነው የመጀመሪያ ክፍል አንድ ትምርታችን ነው በሚቀጥለው ደግሞ ሌሎች የቀሩ መጠይቃውያን ቃላት አሉ መጠይቃውያን ቃላት የምንላቸው በጣም ብዙ ስለሆኑ ሌሎችን መጠይቃውያን ቃላትን በሚቀጥለው ትምርታችን እንቀጥላለን ለዛሬ ያዝነው ትምህርት እዚህ ላይ ያበቃል ሊሉ ጊዜ ኩልክሙ ነው ወተማሃሩ ልሳነ ግዝ ከመይበቋክሙ በኩሉ ፍኖት ወበኩሉ አውድ ለይመታውሩ ሀባዱ ሀገር ሀበካሎ ሀገር ወይመታነብቡ ብዙሃተ መጻሕፍተ ወይንተዝ ተማሃሩ ኩለሄ ልሳነ ግዝ እንዘ እብለክሙ አነፈጸምኩ ማነ አረጋ ዘዴ ረጋ ቢሮ ማነ ቆም ሰማካና ማሪያ ተዘነ ሶለፎና ዘሎ ወዘነ ሳካና